የተከበራችኋል ማጨቻችን የፍቅር ከተሮ ፕሮግራም እንደከተለ ነው። ቀደም ሲል ካስተዋወቅናቸው ጉዳዮች ውስጥ አንዱ ከአሜሪካና ሀገር የተደወለ አንድ ስልክ አለ ብለናቸዋል። እሱን እናስደምጣቸዋለን አሁን። ከዛ በኋላ ምን አይነት ጉዳይ እንደሆነ እንነግራቸዋለን። ግን ነገራናቸውን ቢሰሙት ደስ ይለናል፣ ምክንያቱም በደንብ ግልጽ ላይሆን ይችላል የድምጹ አንዳንድ ነገሮች። ከ15 ቀን በፊት አድማጮቻችን ካስተዋወሳችሁ በታሪክ በባለ ታሪክ ስሟ ሮዚናን አቀርበንላችሁ ነበር። በሰርጓለት በቬሎ ውጪ ተብላ መንፈሳዊ ህይወቷን መርጣ የቀረች እጅግ በጣም አነጋጋሪ የፍቅር ከተሮ ካቀረባቸው የአመቱ ምርጥ ታሪክ የተባለ ፕሮግራም ነው እስካሁን ድረስ። ከዚህ በኋላ የተሻለ ሌላ ካልቀረበ በስተቀር ማለት ነው። ምክንያቱም በጣም ብዙ አነጋጋሪ ጉዳዮች ስለነበሩት እዛ ባለ ታሪካችን ከተቀሰቻቸው ሁለት ሰዎች ውስጥ አንድ ወንድሜና አንድ እህቴን ግን በታሪክ ምክንያት አጣዋቸው ብላ ተናግራለች። እና እነዛን ሰዎች እስካሁን ድረስ በፈልጋቸው ላገኛቸው አልቻልኩም በምትልበት ሰዓት ኢንተርቪውን የምታስታውሱት ከሆነ አድማጮቻችን፣ ልክ ኢንተርቪው ያረኩላት ያለ ግዴለሽም አውሪ የፍቅር ከተሮ ፕሮግራም በጣም ብዙ አድማጮች አሉ፣ በተለይ ደግሞ በአሜሪካና በአውሮፓ እንደዚህ የሚሰሙት ሰዎች ስላሉ አንቺ ተቀሻቸው ሰዎች ውጭ ሀገር እንደሚኖሩ ነውና ስማቸውን ጠቅሰሽ ተናገሪ ብለናት ነበር ቃል በቃል። እሷም ስም ጠቅሳ ወንድሜ እንደዚህ እንደዚህ ይባላል፣ እህቴ እንደዚህ እንደዚህ ትባላለች ብለው በሰርግ ቀን በእለቱ ቀን በሰሙት መጥፎ ሁኔታና እንዲሁም የተሳሳተ መረጃ ከጊዜ ሂደት በኋላ በሰሙት ምክንያት እሷን ርቀዋት ነበረ። በኋላ ላይ ግን ይሄ ታሪክ ከተሰማ በኋላ ለመጀመሪያ ጊዜ በዚህ ሳምንት የፍቅር ከተሮ ፕሮግራም ተደውሎ እህቷ ተገኝታለች። እህቷ ደግሞ ከተገኘች በኋላ ምን አይነት ምላሽ ይኖራል ብለን እሷ ጋር እንደውልላታለን። ከዛ በፊት ግን እህቷ ለፍቅር ከተሮ ፕሮግራም ደውላ ምን አለች የሚለው እንደሚከተለው እንስማ። ከሰማሽኝ ኢንተርቪው ሳረጋት በዚህ አጋጣሚ ወንድሜ ምትሆንም እህቴ ምትያትንም በእርግጠኝነት አውሮፓና አሜሪካ ብዙ አድማጮች ስላሉ ስለሚጠብቁ ይሰሙናል ብዬ ነበር የጠበቁት። ወይ በኪዳን ከሚገምት ነገር ማለት ነው። እኔ እንትኑን በጣም ነው የሚወደው ማለት እንትኑን መራው ፍቅር ከተሮ ከተሮ ማለት ነው። ግን እንደዚህ ዴይሊ አልከታተልም ገባ ስለኝ አውርስጥልን። እንዴት አመሽ? ሰላም ነው? ደህና ነኝ እግዚአብሔር ይመስገን። አድማጮቻችን ያው እንዲሰሙት አድርገናል፣ አንቺም አሁን የሰማሽ ይመስለናል። አድማጮቻችን በቀጥታ ስልክ መስመራችን ላይ የገባችው በታሪክ ስሟ ሮዚና ናት። እንደምን አመሸሽ ብለናል በድጋሚ። ሰላም ነው? እግዚአብሔር ይመስገን። ሰላም ነው? እግዚአብሔር ይመስገን። የመጀመሪያ ልክ አሁን እንደ አዲስ ድምጹን ሰማሽው እና በነጋታው ነበር ወደ ደውዬልሽ። አንቺም ልክ እንደሷ ነበር በደስታ ያ
በጣም ከለቅሶ ጋር ነው ያወራሁት። አይተኛል መነጋገር እስኪያቅተኝ ተረጋጊ እያልኩኝ አልጋፍቴ እንጂ በጣም ሰው ደስ እየተንቀጠቀጠ ለምን እግዚአብሔር በሞገድም መንገድ እንዳለው አወቅኩ። በቃ እግዚአብሔር ታላቅ ነው፣ በሰዎች አይደለም። ቀጥታ ሁሉንም ነገር እግዚአብሔር ምንም እንደማይሳ ነው። ከዚህ ከባህር ማዶ አስነስቶ በእናንተ ምክንያት አድርጎ ይሄ ታላቅ ነው። በእውነት እኔ መናገር አልችልም። በጣም ከባድ ነው። አሁንም ውስጤ እየወረረኝ ነው የምነግርህ እንዳዲስ እና እግዚአብሔር ይስጥልኝ። እኔ እህቴን አግኝቻታለሁ። ምክንያቱም በሐሰት ነበር ያራቆኝ። እኔ ምንም በቃ እውነቱን እግዚአብሔር ያውቅ ነበርና ሁሌም ደግሞ እንዲህ በቀላሉ አጥቻት እንተዋት አይደለችም። ልጅቷ ቀላል እንዳትመስል፣ በቃ ማለት ከቤተሰብ በላይ ነች። በጣም ታላላቅ ውለታዎች አሉብኝ፣ የማይሰረዝ እድሜ ልክ እግዚአብሔር ይክፈላት። በዚህ አጋጣሚ በጣም ነው የማመሰግናት። እግዚአብሔር ከፍ ከፍ ያድርጋት፣ ውለታዋን የሚመልስልኝ። ይህን እችን ልጅ ማጣት በጣም ከባድ ነው አብይ፣ በጣም ከባድ ነው። ምክንያቱም በሐሰትም ቢሆን እኔ እውነቱን እግዚአብሔር ስለሚያውቅ እውነቱን አሳውቀህ በምንም መንገድ እንደምታመጣት አንተ ታውቃለህ እለው ነበር። እግዚአብሔር ታላቅ ነው። በሞገድ ነው ያገናኘን፣ በፍቅር ቀጠሮ፣ በብስራት ሬዲዮ። በጣም ደስ ይላል እና በጣም ደስ ብሎኛል። እግዚአብሔር ይመስገን። ሌላ የምለውም የለኝ። እግዚአብሔር ክብሩ ይስፋ። አሁንም ከአጽናፍ እስከ አጽናፍ ክብሩ ይስፋ። እናንተንም ወንድሞቼን እግዚአብሔር ያክብርልኝ። ሁለታችን ይክፈላችሁ። በጣም ደስ ብሎኛል። እሺ ሮዚና እናመሰግናለን። እኛም ያው በታሪክ ስምሽ ነው የምጠራሽ። ካስታወሽ ኢንተርቪው ወይም ቃለ መጠይቁን በምናደርግበት ወቅት አንድ ወንድምና አንዲት አለኝ ብለሽ ተናግረሽ ነበርና መልእክት አስተላልፊላቸው። የፍቅር ቀጠሮ ፕሮግራም ብዙ አድማጮች አሉት፣ እዛ ይሰማሉ ብለን ነበር። ቃል በቃል የተባለው ነገር በፈጣሪ ፈቃድ የሚሆነው ተሳክቷል እና በጣም ደስ የሚል ነገር ነው። የቀረው አሁን ወንዱ ነው። ወንዱ ደግሞ እስኪሰማ ወይም ሰምቶ ዝም አይታወቅም። ብቻ ግን በእርግጠኝነት አውሮፓም ብዙ አድማጮች ስላሉ እሷ ከአሜሪካ ደውላለች። ደስ ብሎናል። እኛ ምንም መናገር አንችልም። አድማጮች ግን አሁን ያለሽበትን ሁኔታ አጠቃላይ ከዚህ ከደስታሽ ስሜት እንዳለ ሆኖ ማወቅ ይፈልጋሉ። ብዙ ከውጭ ሰዎችም አንቺን የሚፈልጉ ሰዎች እንዳሉ ያው ታውቂያለሽ። እና ለአድማጮች እስቲ ምን አይነት ሁኔታ ውስጥ እንዳለሽ አንቺ መከታተል የሚፈልጉ ሰዎች ስላሉ የተሰማሽን ነገር ንገሪ። እንግዲህ እግዚአብሔር እንዳልኩ በመጎድም በተለያየ መንገድ አለው ከብዙ ሰዎች ጋር አገናኝቶኛል። የሚያጽናነኝ የእግዚአብሔርን ነገር ነው የሚያደንቁት። እንዴት ቻልሽው? እንዴት አሳለፍሽው? ሚስጥሩ እግዚአብሔር ብቻ ነው። መንፈስ ቅዱስን እግዚአብሔር እኔ ኃጢአተኛ ልጁ ላይ ባያደርግ ሊኖሩ ሰው ነኝ። የተሻለ ነገር ሁሉም ያስባል፣ የተሻለ ነገር ይመኛል። ሁሉም የራሳችን ነው፣ ይሄ የሰውኛ ጸባያችን ነው። ግን እግዚአብሔር አብሮኝ በመሆኑ ነው ያን ጊዜ ያሳለፉ። ስለዚህ ለአድማጮች እህቶችም ወንድሞችም እኔ ጽናት ይኖራቸው፣ መልካም ነገር ነው ይሄ። ስለታገስኩ ነው እግዚአብሔር አምላክ ስላስታገሰኝ ስላስቻለኝ፣ ሁሉም በሱ ስለተወጣሁት ይኸው እህቴን ከስድስት አመት በኋላ አገኘዋት። ወንድሜን ደግሞ እግዚአብሔር አምላክ መንፈሳዊ ፍቅር ነው ይሄ፣ ዝም ብሎ ፍቅር አይደለም ማለት መሰረት ስላለው ነው እግዚአብሔር እንደገና ያገናኘን ከእሷ ጋር እዛም። አሁን ደግሞ አውሮፓ ያለው ወንድሜን ማግኘት እፈልጋለሁ፣ ምክንያቱም በብዙ ነገር ተሞልቷል። በሐሰት እኔ በጣም ያውቀኛል። በጣም መንፈሳዊ ፍቅር ነው ያለን። ስለዚህ እውነቱን አውቆ እግዚአብሔር መንፈስ ቅዱስ በልቡ አሳድሮ መልካም በጎ ነገርን አስልቆለት እንዲያነጋግረኝ እንዲያገናኘኝ ነው የማስተላልፈው። እናንተንም እግዚአብሔር ይስጣችሁ፣ ለአድማጮችም ላጽናናችሁ ሁላችሁም መልካምን ሞራልን ማለት ጥሩ ነገር እንዳደረግኩኝ። አንዳንድ ሰዎች ምን አይነት እንደ ፋራ ይቆጠሩኝ ያሉ በቋንቋ መቼ እንድጠቀመው፣ ምክንያቱም እንዴት አንቺ የአዲስ አበባ ልጅ ሆነሽ እንዴት አትሄጂም እንደዚህ አይነት ነገር ብለው እኔ ብሆን አደርገዋለሁ ያሉኛሉ። አሁን ከሰሙ በኋላ ምን ሆነሽ ነው ዝም ብለሽ አግብተሽ አትሄጂም ከዛ በኋላ እዛ ሄደሽ የሆነውን አትሆኝም ያሉኛሉ። እንደዚህ ያላሉኝም አድማጮች አብዛኛው ሰው ምን አይነት ተአምር ነው በጣም መላክ ነሽ ምናምን ብለውሻል። አዎ ብዙ ሰዎች በጣም አድናቂ የሆኑት ማለት እግዚአብሔር ይደነቅ፣ እሱ ይክበር፣ እኔ ክብር አይገባኝም፣ እግዚአብሔር ይክበር። ስለዚህ በጣም ጥሩ ነገር እንዳረግኩኝ ትክክል እንደሆንኩ ነው እንጂ እንደዚህ ባለማይ መንገድ ስላልሄድኩ በጣም አመሰግናቸዋለሁ። እግዚአብሔር ያክብርልኝ ነው ሁሉንም በጎ ነገር ያሉኝን። እሺ ሮዚና አንድ ጥያቄ ልጠይቅሽ። አሁን ያለሽበት ነገር ያው እንዳለው ነው ለአድማጮች አሳውቀናል። በጎ ህሊና ከፈረንሳይ ሀገር የተለያዩ ነገሮችን ለማድረግ ጥረት እንደሚያደርጉ አንዳንድ ግለሰቦች ከአሜሪካና ከአውሮፓ እንደዚህ ደውለውልሻል። እግዚአብሔር ፈቃዱ ከሆነ መልካም ነገር ደግሞ የበለጠ ሲኖር እናወራለን። አሁን ትምህርት መማር ትፈልጊያለሽ ሮዚና ባለሽ ነገር? አዎ በጣም እፈልጋለሁ። ውስጤ ሊጎዳም እኔ በጣም ፍላጎት አለኝ። እሺ በቃ አሁን ዛሬ እኛም አንድ
እህት ካገናኘንሽ በኋላ እህትሽ ተገኝታለሽ በፍቅር ቀጠሮ ወንድምሽን ገና አላገኘሽው ለወንድምሽ ደግሞ የወንድምሽን ቦታ የሚተካ አንድ ምርጥ የፍቅር ቀጠሮ አድማጭ ከአሜሪካን ሀገር ሰሜን እንዳጠቅሱ ብሏል እሱ ደውሎልናል ሙሉ ትምርትሽን ከዚህ በኋላ የምፈልጊውን ትምርት በስፖንሰር ሊያስተምርሽ ፈቃደኛ ነው የሚፈልጊውን ነገር ያሟላልሻል የፍቅር ይባላል በስሙ ስለዚህ ከልብና መሰግናለን እንኳን ደስ ያለሽ ላንቺ መጨረሻ ላይ ስለ ፍቅር ቀጠሮ የምትዩ ካለ በዚሁ መሰናበት እንችላለን አሜን አሜን ምርቃትሽ ይደርሳል አንቺ እግዚአብሔር ሰው ስለሽ ብዙ መስዋዕትነት የከፈልሽ ነሽ እና መሰግናለን መልካም ምሽት ይሁንልሽ እሺ እሺ መልካም ምሽት የተከበራችሁ አድማጮቻችን የፍቅር ቀጠሮ ፕሮግራም እስከ 6 ሰዓት ድረስ ይቀጥላል የፍቅር ቀጠሮ በአማርኛም በእንግሊዘኛም Facebook ላይ አስተያየቶች እየመጡ ነው ጃፋር ብዙ ደስ የሚሉ ነገሮችን ነው ስትናገር ነበር አድማጫችን ያው ያስደስታል በጣም ማለት የሰማነው ነገር አንደኛ በፍቅር ቀጠሮ በዚህ መልኩ የተጠፋፉ ለስድስት አመታት ተለያይቶ የነበሩ ወንድምናት ተመልሰው ቤተሰብ መሆናቸው መገናኘታቸው በራሱ የሚያስደስት ነው እንደምየውንም ደግሞ እንደምናገኘው ተስፋ እናደርጋለን እሱም በዚሁ ጣቢያ ላይ ያለውን አስተያየትም የሚሰጠን መሆኑን ተስፋ አድርጋለሁ ማለት ነው ከዛ ውጪ እሷ የምትናገራቸው ወይም ከዚህ በፊት ያሳለፈቻቸው ነገሮችን ስናስብ ከሁሉም በላይ አንዳንድ ጊዜ ሊጨልሙብን ይችላሉ ነገሮች የምትሄድበት ቦታ ሊጠፋ ይችላል የምታደርገው ነገር ልታጣ ትችላለህ ነገር ግን የፈጣሪ ፍቃድ የሚሆንበት ወቅት ደግሞ አለ በራሱ ጊዜ እነዛን ነገሮች የጠፉብህ መስመር ሜጃ ያጣህን ነገር ተገልጦ ደግሞ የምትፈልገው ነገር አግኝተ ደስታን ደግሞ ተጣጣመበት ጊዜ መኖሩን ነው የተመለከት ነው ከዛ በተጨማሪ ያው ከሷ ወደዚህ መስመር እስክትደርስ ድረስ ያሉት አስቸጋሪ ወቅቶችን ደግሞ በትግስትና ከፈጣሪ ጋር ያለን መልካም ቁርኝት በማሳደግ መልካም ነገሮችን በማሰብ በአምሮ ውስጥ ራሱ አሁን ከንግግሩ ውስጥ የተረዳሁት ነገሮች በራሱ ሁሉ ጊዜ የምታስብባቸው መንገዶች ቀናነት ነውና አይሆንም ከማለት ይልቅ እንዴት ነው ይሆናል የሚል ነገርን ውስጥ ማምጣት በራሱ ፖዚቲቭ ቲንከር መሆኑ በራሱ አንድ የሚመረጥ መሆኑ ነው ያየሁትና አስደሳች ነገር ነው ምሽታችንም ያማረ አድርጎልናል በጣም እናመሰግናለን አድማጮቻችን እናንተ ስለደገፋችሁ እንደዚህ አይነት ቆንጆ መልካም ኒውስ ዜናዎችን መስማት ይችላል ከውጪ አገር ያላችሁ እንዲሁም ደግሞ አገር ቤትም ደግሞ ብዙ አድማጮቻችን እሷን ለመደገፍ እና ግባሽ በተለይ ጥያቄዎች በጣም በስተው ነበር ወደዋት የተሻለ ህይወት ልጅቷ እንዲኖራት እኛ ብዙ ማጣራቶችን ያደረግን ስለነበር ያው ከማንም ጋር አስተዋወቅናትን በርግጥ ግን አመራው በተለይ ጥሩ ነገር ሰርታ እንድትለወጥ እንድትበረታታ የተቻለንን ያህል ድጋፍ እናደርጋለን እኛም ላረጋችሁልን አድማጮቻችን ድጋፍም ከልብና መሰግናለን በተጨማሪ ሰፊ አስተያየቶች ታሪኮችን እንዲሁም ደግሞ የሚገባቸውን ንግግሮች አማራጮች ስልክ ቁጥሮች አልሰራልንም የሚሉ ብዙ አስተያየቶች እየመጡልን ስለሆነ ከውጪ በተለይ አሁን አማስተዋውቃችሁ ስልክ ቁጥር ላይ የታወቀን የፍቅር ቀጠሮ ስልክ ነው ግን እዛ ላይ የዋትስአፕ መልእክቶችን እንዲሁም ደግሞ Viber ላይ ሙሉ ለሙሉ ስላለው Telegramም አለው እዛ ላይ መልእክት መላክት ይችላልላችሁ በተለይ ማንኛውም ነገር አሁን የሚቀጥለው እተመም ስለሚወጣ ደግሞ የተፈላለገዎችም እጃችን ላይ ያሉ እስከ 80 የውጪ ሰዎች አሉ ኢትዮጵያን ሆነ ወደኛ ሀገር ባልና ሚስት የሚፈልጉ እነሱ እንዳሉ ነው ተጨማሪ የሚፈልጉ ካለ በኮድ ስለሆነ ማንነታቸው አይታወቅም ግን ላይ መብታቸው የተጠበቀ ነው እዛ ላይም መሳተፍ ትችላላችሁ 0942576072 0942576072 ላይ በቫይበር ዋትስአፕ እና ቴሌግራም ላይ መልእክት መላክ ትችላላችሁ አድማጮቻችን ሙዚቃ አንጋብዛቸዋለን ስንመለስ ግጥምና ፍቅር አለ በጣም አስገራሚ ደግሞ የዛሬ ታሪክ ባለፈው
ከጎጃም አካባቢ እስከ አዲስ አበባ የተወሰኑ ነገሮች ነግራን ነበር። ከ15 ቀን በፊት ከአዲስ አበባ እስከ አውሮፓ ነበር። ዛሬ ደግሞ ምርጥ አንድ የወልዲያ ልጅ አለ። አስገራሚ ታሪክ ነው። እስር ቤት ቤቱ እስኪመስል ድረስ ይመላለሳል። ግን ነገሮች ይገጣጠሙና ነው እስር ቤት የሚገባው። ያም ለፍቅር ሲል ነውና ምን አይነት ጉዳዮች አጋጠሙት? ትራጀዲ የሚመስል አስገራሚ የፍቅር ታሪክ ነው። መጨረሻው በተለይ በጣም አድማጮች በትግስት ቢሰሙት ብዙ ነገር ይማሩበታል ብለን እናስባለን። እሱንም እንጋብዛቸዋለን። መልካም ቆይታ ይሁንላችሁ። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።